ይሄ ሁሉ በቆሎ ብዬ ሀገር ኢትዮጵያ በቆሎ አራት ሸት በቆሎ ይዣለሁ ዛሬ። በዚህ አንዳንድ ነገሮች እንሰራለን። ጦሮሾ የጌ ጦሮሾ። ይሄንን ጦሮሾ አንዴ በቤቴ ቀምሼዋለሁ። ደስ ይላል፣ ወተት ወተት ነገር ነው የሚለው። በወቅቱ ግን በቆሎ እኔ አልወድም። ኖርማሊ ብዙም ደስተኛ አይደለሁም በቆሎ፣ አንገት ጉረሬ ላይ ያንቀኛል እና ብዙም ደስተኛ ሆኛል ብለውትም፣ ግን ቴስቱ ስቲል አምሮ ውስጥ አለ። ከዛ ባለፈ እንዴት እንደሚሰራ ምናምን አላውቅም፣ ጀስት በአይዲያ ደረጃ ነው ሲያወሩ የሰማሁት እንጂ ነገር ጠይቄ ነግረውኝ ነው እንጂ ሲሰራ አይቼ አላውቅም፣ ሰርቼ ሞክሬ አላውቅም። ለመጀመሪያ ጊዜ ዛሬ የምሞክረው። አብራችሁ ቆዩ። ላለንዴ ላለንዴ ናስላሎ ያሩንዴ ሩንዴ ኮረሩንዴ ያሩንዴ ላለንዴ። ሰላም እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በእያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ በጣም ተወዳጅ የሆነ የደቡብ ብሔር ብሔረሰቦች ምግብ የሆነ ምግብ ናሳያችሁ። እርግጠኛ አይደለሁም ቤት የት አካባቢ በትክክል እንደሚበላ ከስልጤ ማህበረሰብ ውጭ ማለት ነው። በአጋጣሚ አንድ ጊዜ ቀምሼዋለሁ፣ ግጥር ሰዎች ይዘውት መጥተው ማለት ነው። እንዴት እንደሚሰራ ጠይቄ ከእሸት በቆሎ እንደሚጋገር ነግረውኛል፣ ግን ፕሮሰሱ ምናምን በደንብ አላውቅም። ጀስት በራሴ ወይ ልሞክረው ነው። አሁን እሸት በቆሎ ደርሷል፣ እዚህ በጋ ነው። አሁን ምድር በጋው ሊወጣ ነው። እሸት በቆሎ ሱፐርማርኬት አለ። ከሊድን የገዛሁት እነዚህን እሸት በቆሎች በእርግጠኝነት ትወዱታላችሁ። ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ፣ ቤተሰብ ሁኑ። ነባሮቹ እንደተለመደው የቪዲዮ ላይክ በማድረግ ሼር በማድረግ ጥያቄ ሀሳብ አስተያየቶቻችሁን በመጻፍ ተሳተፉ። ወደ አሰራሩ እንሄዳለን። እንደነገርኳችሁ ጦሮሾ ነው አይደል? አዎ ጦሮሾ። አፍናቸው ቁጭና ታጣብኝ። ኤኒዌይ ጦሮሾ ይባላል። በስልጤ ማህበረሰብ ዘንድ በጣም ተወዳጅ ምግብ ነው። እሸት በቆሎ በሚደርስ ሰዓት ወዲያው የሚዘጋጅ የዳቦ አይነት ነው። በጣም ቴስቱ ደስ ይላል። አንዴ ነው በቤት የቀመስኩት እንዳልኳችሁ። ይህን ለማዘጋጀት የሚያስፈልገን እሸት በቆሎ ነው። ከዛ በኋላ እንግዲህ ያለውን ነገር እኔ ራሴ እንደ ሁኔታው እየቀመምኩኝ ሞክረዋለሁ። ሪዛልቱንም አብረን እናያለን። ያሉት እነዚህ ናቸው እሸት በቆሎች። እዚህ ጋር በእጅ ነው የሚፈጨው፣ በድንጋይ ወፍጮ ነው የሚፈጩት እንደተነገረኝ ከሆነ። እኔ ያዘጋጀሁት እዚህ ጋር የጁስ ሚክሰር አለ፣ እሱን ነው የምጠቀመው። እሸት በቆሎቹን ፈለቅቃቸዋለሁ። መጀመሪያ መፈልቀቅ ሳይሆን ያው ጊዜ በሚቆጥብ መልኩ ነው ለማዘጋጀት ያሰብኩት። ኦኬ፣ ለቅለቅ አድርገዋለሁ። እንትኑ ፀጉሩ አለ አለ ሽበቱ ከላይ ሊያው እንዲበር ሽበት ነው የሚባለው። ይሄ ሽበቱ ይሄንን ይመስላል። ይህን ፈልቅቀው ከዛ ነው የሚፈጩት እየተባልኩት የተነገረኝ። ስለዚህ ካልተሳሳትኩ በጣም ቆይቷል፣ ከረዥም ዓመት በፊት የተነገረ። እኔ በቢላዋ ነው ልቆርጠው ያሰብኩት፣ ከዚህ ላይ ለማውረድ ጊዜ ለመቆጠብ ማለት ነው። ያራዳለች። በነገራችን ላይ ይሄ ምግብ ዳቦ ማለት ነው ትርጉሙ። ጦሮሾ ነው የሚባለው። ብዙ አይነት የዳቦ የጦሮሾ አይነቶች አሉ። እኔ የማውቀው የሰማሁት እሱን ስለሆነ እንጂ በተለያዩ ብሔረሰቦች ውስጥ በተለይ ደቡብና ኦሮሚያ አካባቢ የተለያዩ ስሞች አሉት። ኦሮሚያ አካባቢ ይመስለኛል ሲጆ ይሉታል መሰለኝ፣ እርግጠኛ አይደለሁም። እስኪ ከታች ጻፉልኝ፣ በተለያየ አካባቢዎች የምትኖሩ ያደጋችሁ ይህንን የበቆሎ ዳቦ የምታውቁ በእናንተ አካባቢ በሰማችሁት ምን አይነት ስም አለው፣ ምን ተብሎ ይጠራል? እስኪ ጻፉልኝ ከታች፣ ጠብቃለሁ። እንግዲህ ይሄንን ይመስላል የተፈለቀቀው፣ ወይም እኔ በቢላን ያወራድኩት። በጣም ጊዜ ይቆጥባል። እንደው ምናልባት ይህን ነገር የምትሰሩ ሰዎች ካላችሁ በቆሎ እንዴት ማውረድ እንዳለባችሁ በዚህ አጋጣሚ እንደዚህ እያደረጋችሁ አወርዱ። ቀላሉ መንገድ ይሄ ነው እና ይህንን እዚህ ጨምረዋለሁ ማለት ነው። ያው በቆሎ እዚህ ውስጥ ገብቷል። ከዛ እኔ ያሰብኩት ምንድነው ትንሽ ጨው ላደርግበት ነው። እርግጠኛ አይደለሁም ይደረግ አይደረግ፣ የእውነት አላችሁ አላቅም፣ ሰርቼ አይቼ አላቅም። ለመጀመሪያ ጊዜ ነው የምሞክረው። ይሄን ሚክስ አድርገዋለሁ። በነገራችን ላይ በቆሎ ኢትዮጵያ ውስጥ በተለይ ደቡብ፣ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላ አካባቢዎች በስፋት ጥቅም ላይ ይውላል። የተለያየ አይነት የበቆሎ ምግብ አዘገጃጀቶች አሉ፣ እጅግ በጣም ጣፋጭ የሆኑ። እኔ የወላይታና የጋሞ እዛ አካባቢ ያሉትን አሰራሮች በተወሰነ መልኩ አውቃለሁ። በሌላ ቪዲዮ ላጋራችሁ ሞክራለሁ። እስኪ እናንተ የምታውቁትንም ከታች ጻፉልኝ አደራ።
ኦኬ አሁን እንደምታዩ ጨርሻለሁ በእጃቸው ሲፈጩት በድንጋዮቹ ሲፈጩት እንደዚህ ሊሆን እንደማይችል መገመት ይችላልው ጭፍልቅ ጭፍልቅ ነው የሚለው ይጣውሩ ይሄ ላባ የበቆሎ ላባ አይደለም ላባን የሚባለው ሽፋኑ ማለት ነው ላይለው ይቀራል ይሄ ትራንስፓረንት ነገሩ ስለዚህ እዚ ላይ ግን ኦሬዲ ጣፍቷል ጣፍቷል በደንብ ተፈይቷል ሶ ይሄንን ይመስላል ይሄንን ይመስላል እንግዲህ እስኪ ጋግረን ደግሞ ጋግረን እናየዋለን ኩባዬ ይችን መስላችሁ እኔ ራሴ ኩባ ነገር ነኝ ዛሬ ኤኒዌይስ ይችኛዋን ለጥ ብላለች ታላቅ ፋችን አትመሰለኝ ያ ሶ ይችን ቆርጣለሁ ማለት ነው ወይሴ ወይሴ ቡላ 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 ብሏል ሎንግ ስቶሪ ሾርት በሚለው እንቆርጥና እናጥባለን የኮባን ታሪካዊ አመጣጥ አዘበዘበ በዚህ ጥይት ሽጉጥ ሰራበታለሁ ነርጆቼ ታስታውሳላችሁ እንደዚህ የተደረገ ዳቦ ሲጋገር ምናምን እናቶቻችን የሚሰሩልን ሽጉጥ እንደዚህ እንደዚህ ስቲል ይደረ ታረጋላችሁ አዲስ አበባ ያላችሁ ኢትዮጵያ ያላችሁ አዲስ አበባ ትንቅርታ ለቀ ኢትዮጵያ ሰጥቲና እኔ እንኳን ደቡብ ድረስ ሄጄ ደቡብ ምግብ እያሳየዋለሁ ኢትዮጵያ ሰሜን አላት ምስራት ምዕራብ አላት አንዞ መሀከለኛው አላት አንዞ ይኸው እንደዚህ ነው የጠገበ ካለ ይምጣ ይሞክረኝ እኔ ነኝ አለ ትላላችሁ እንደዚህ ያልሰራላችሁ አለ ደርጆች ይህ እንኳን ይቆረጥ ረዘም ተሰብሰብ ኤኒዌይስ ይሄን አንዱ ላንዳቸው እየተራ በተራ ይጫወታል እዚህ ጋር እንግዲህ ምድጃ ላይ የፈረደበትን ስቴንለስ ስቲል ብረት መጥበሻን ጥጃለሁ አይቻለቅም ይነገር ብያቸዋለ በወሬ ነው በስማ በለው ነው ማቀው ይሄንን ጦሮሾ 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 ነው የሚባለው ለማንኛውም ጦሮሾዬ እዚህ ጋር ለማጋደም ክብረ በዓል ምንድነው ቀድመ ዝግጅት አጠናቀቃለሁ እንደዚህ and then after እንደ ቆጮ ነው እንግዲህ መጋገረው ያ ሁሉንም ላርገው ወፍራም የሚጋገሩት so እኔም ወፍራም ነው መጋገረው ያየሁት በጣም የሆነ ወፍራም ሽልጦ የሚያስመስል ነገር ነው ትልቅ ነው ከሱ ሽልጦ የሚፈልጣል ለስቱ ያየሁት የቀመስኩት እኔ አይ ዶንት ኖ ሜቢ በጣም ትንሽ ልጅ ነበርኩኝ ነገር ሳየው ለማንኛውም ዋሃ አላደረኩኝ ያደረኩኝ ያደረኩ እና ደግሞ የዚህ ሀገር በቆሎ ቢጫ ነው ቢጫ በቆሎ ኢትዮጵያ ምን አጭ በቆሎ ብለም ይሄንን አፍካችኋል እዚህ ሀገር ይደል አንድ ኬንያዊት ወዳጅ ያለች እዚህ እኔ የሰፈር ልትኖርና በቆሎ በጣም ይበላሉ ኬንያዊያን ታቃላቸው በቆሎ ነው የሚመገቡት መግባውና መግባቸው በቆሎ ነውና እንትን ትላለች ሚሽን ሄዳ ነው የምትገዛው ከኬንያ ወይ ከሌላ ሀገር ኢምፖርት የተደረገ ነጭ በቆሎ የአፍሪካውያን መደብር ሄዳ ነው የምትገዛው ከኛ አካባቢ 90 ምናምን ኪሎ ሜትር ተጉዛ ማለት ነው ለማንኛውም እንደ ቆጮ ማለት ነው ለነጋገር እየሞከርኩ ያለሁት በቆጮ ስታይል ወፈን ቆጮ ስታይል ፊናቾ ስታይል ውፕ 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 አንደኛ ኮይን ስቀጥ ለማንኛውም እሳቱን ትንሽ ቀነስ ላድርግለት እንዳያርብኝ ይሄ ነው አይ ቲንክ ምናልባት ኦቨንስ በጋገር ሳይሻል አይቀርም ግን እዚህ ላይ ሞከር በመጣም ነው የሚጋግሩት እነሱም ስለዚህ እዚህ ላይ ሞከር ልክ ደና እዛ እዚህ ተከድኖ ይብሰል እኔ እስከዛ ድረስ እቀይ እኔን ምናምን ላጣጥፍ አረ እናንተ ወይዬ የሆነ እንደ መሸት ነገር ይለኛል ኮባው ነው ወይስ አሮብኝ ይሁን እስኪ ቼክ ላድርገው አይ አይደለም አላረም የኮባው ሽታ ነው ተስፋ አደርጋለሁ እንደበቃው ነው አልበቃውም ገና ይቀራዋል
እንደ ሊጥ ነገር ነው የሆነው ሲውስቱ በስላ ውስጡ በስሏል ሶ ስለዚህ በቃ ሳቱ ላጥፋለትና በደንብ ይቀዝቅዝ ሶ አሁን እንደምታዩት ይሄንን መስሏል እተዋለሁ እዚህ መጥበሻው ላይ ከስር የማረብ ነገር እና ምንም ስለሌለው ምድጃው እስከሚቀዘቅዝ አጥፍቼለት እተዋለሁ ይመስለኛል ሲቀዘቅዝ ነው መሰለኝ ይሄ የዳቦነት ይዘቱ ጠንከር የሚለው ነገር የሚኖረው እኔ በማሽን ስለፈጨሁት በጣም ይደማል እተዋለሁ እንደዚህ ማለት ነው ወይ ደግሞ የመረጥኩት የበቆሎ አይነት ምናልባት በጣም ለጋ ይሆናል ነው ማለት ነው አይ ዶንት ኖ ብቻ ግን ሲቀዘቅዝ ግጥት ነው ያለኝ የመጀመሪያ ሙከራ ያደረገው ብዙ አትብረዱብኝ ኤኒዌይስ ጣሙ ግን ሞክሯል ደስ ይላል ይቀዝቅዝና ከዛ በኋላ ቀምቼ ያለውን ነገር አሳያችኋለሁ ማለት ነው እንግዲህ አሁን ከሰዓት በኋላ በጣም ከቀዘቀዘ በኋላ እንግዲህ ልንሞክረው ነው ወተት በካካው አድርጌ አዘጋጅቻለሁ ለልጆቼም ለኔም ለማባያነት ማለት ነው እስኪ ልንሞክረው ነው እውነት ለመናገር ልጆቼ አልወደዱትም ቴስቱን ገና የማያውቁት ስለሆነ በዚህ እድሜያቸው ደግሞ አዲስ ነገር መሞከር ብዙም ስለማይጓጉ አልገፋዋቸው ብዙም ለራሴ ብቻ ሞክሬዋለሁ እንደምታዩት እነሱ ትንሽ ቀምሰውት ብዙም አልወደዱትም ቴስቱ ከዛኛው ሀገር ቤት ከቀመስኩት ትንሽ ለየት ብሏል ምክንያቱም የበቆሎ ዝርያ ይሄ የፈንድሻ አይነት በቆሎ ስዊት ኮርን ነው ስለዚህ ትንሽ እንደ ሀገር ቤቱ አይደለም ይሄ ወተት ወተት የሚለው ቴስት ቀንሶብኛል ለኔ ቀንሶብኛል ግን ኢንተረስቲንግ ነው ወይ ካላችሁኝ አዎ ቴስቱ ኢንተረስቲንግ ነው ስቲል የዛኛው አይነት ራሱን ባይሆንም የድሮ የቀመስኩትን አይነት ታም ባላገኝም ተቀራራቢ የሚባል አይነት ቴስት አግኝቻለሁ ሌላ ምንድነው የገባኝ ይሄንን እሸት በቆሎን ወደ ኬክነት መቀየር እንችላለን የሚል መረዳት ውስጥ ገብቻለሁ በአጠቃላይ ግንዛቤ ግን ፖዚቲቭ ነው እንዴ ያለን እንግዲህ የሀገራችንን የተለያዩ ባህሎች ልምዶች አመጋገቦች አኗኗሮች እየተማማረን እንቀጥላለን ማለት ነው የዛሬው ቪዲዮ ይሄንን ይመስል ነበር እንደወደዳችሁ ተስፋ አደርጋለሁ ኤሚሊ ኮድራችሁ ተስተማር ነበር ጠቃሚ ነበር መረጃ አግኝተን በጣም አፍታዝናን ተናግራችሁ ካሰባችሁ ላይክ ማድረጋችሁን እንዳትረሱ ለሌሎች እንዲደርስ ያድርጉ ጥያቄ ሐሳብ አስተያየት ካላችሁ ከታች ጻፉልኝ እንደተለመደው አዲስ ከሆናችሁ ለቻናሌ ደግሞ ሰብስክራይብ አድርጉ የደወል ምልክቱን ተጫኑ ቤተሰብ ሁኑ በርግጠኝነት አትቆጩ በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ ባይ ባይ